በመጀመሪያ በግፍ ሕይወታቸውን ላጡ ለተገደሉ ንጹሐን ዜጎች የሚሰማኝን ጥልቅ ሐዘን ለመግለጽ ወዳል። እነዚህ ዜጎች ባልሰሩት ወንጀል በማይመለከታቸው ጉዳይ በሀገራቸው በቀያቸው ሕይወታቸውን ለማሻሻል ደፋ ቀና ሲሉ ባልተገባ መንገድ ሕይወታቸውን የሚቀጥፉ ገዳዮች፣ አጥፊ ስብስቦች ያደረሱባቸው ጥቃት በእጅጉ የሚያሳዝነን ከመሆኑም ባሻገር ሕይወታቸውን ለመታደግ ባለመቻላችን እንደ ሀገር፣ እንደ መንግስት፣ እንደ ህዝብ ጥልቅ ሐዘን ይሰማናል። ኢትዮጵያ ቀደም ሲል በብዙዎቻችሁ እንደተገለጸው በሀገሯ የሚገኘውን ችግር፣ ሽብር፣ ግጭት ብቻ ሳይሆን በሌሎች ወንድም የአፍሪካ ሀገራት የሚያጋጥመውን ችግር ለመፍታት ጥረት ያደረገች የምታደርግ ሀገር ናት። ይህ ሆኖ ሲያበቃ አሁን አጠቃላይ ባለው ጂኦፖለቲካል ሁኔታ ኢትዮጵያ ውስጥ ለእናንተ ምናልባት በየወሩ በየሳምንቱ ለእኛ ግን በየሰዓቱ በየደቂቃው መርዶና መርዶ የሚያስከትሉ ዜናዎች እንሰማለን። በዚህ ምክንያት የጸጥታ ተቋማትና መንግስት ይህን ነገር ለማስቀረት ከፍተኛ ርብርብ እያደረገ መሆኑን የምታውቁት ቢሆንም እስከ መቼ ላላችሁት የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ።